ሰላም እንዴት ናችሁ? ዲቶ አካውንቲንግ ስታፍ ቤተሰቦች፣ እንግዲህ በዚህ ቻናል ላይ አካውንቲንግ ነክ የሆኑ ትምህርቶችን ነው በተከታታይ እያየን ያለ ነው። ዛሬም ሊያበሊቲ ምን ይመስላል የሚል አንድ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ሊያብሊቲ ወይ ደግሞ ወዳ የምንለው ነገር ከአካውንቲንግ አንጻር ምን ይመስላል፣ ምን ምን አይነት ሊያብሊቲዎች አሉ፣ እንዲሁም ደግሞ እንዴት ነው የሚመዘገበው የሚለውንም ከኤግዛምፕል ጋር አብረን እናያለን። እንግዲህ ሊያብሊቲ ወይ ደግሞ እዳ የምንለው አንድ የፋይናንሻል ተቋም ወይም ደግሞ አንድ ሰው ወደፊት ሊከፍለው ወይ ደግሞ ወደፊት አገልግሎት እንዲሰጥ ቅድሚያ ብሩን ተቀብሎ ወደፊት አገልግሎት ሊሰጥ ቃል የሚገባበት ወይ ደግሞ የሆነ ቢዝነሱን ለማስፋት ያ ድርጅት ከባንክ ወይ ደግሞ ከተለያዩ ፋይናንሻል ተቋማቶች የተለያየ ብድር ወስዶ ግን ወደፊት እዳውን የሚከፍልበት ነው ሊያብሊቲ የምንለው። ስለዚህ ሊያብሊቲ ስንል እንግዲህ ከሶስቱ ፒላር ኦፍ አካውንቲንግ ከምንላቸው ውስጥ አንዱ ነው። ፒላር ኦፍ አካውንቲንግ የምንላቸው አሴት፣ ሊያብሊቲ እንደ ኦነርስ ኢኩዊቲ የሚባሉት ናቸው። እንደ አንድ አካውንታንት እነዚህ ነገሮች ፕሩፍ ማድረግ ያለብን ማለት ነው። የአንድን ካምፓኒ ትራንዛክሽን ስንሰራ ወይ ደግሞ አንድን ድርጅት ሂሳብ ስንዘጋ አሴት ኢኳልስ ቱ ሊያብሊቲ ፕላስ ኦነርስ ኢኩዊቲ የሚለው ነገር ፕሩፍ መደረግ አለበት ማለት ነው። ስለዚህ ከፒላር ኦፍ አካውንቲንግ ከምንላቸው ውስጥ አንዱ ነው ማለት ነው። ዛሬ የምናየው ይሄ ሊያብሊቲ ብለን የምንጠራው ማለት ነው። ስለዚህ ሊያብሊቲ ስንል ኦብሊጌሽን ነው፣ ለአንድ ካምፓኒ ግዴታ ነው፣ የሚከፈል ነገር ነው ማለት ነው። ሊያብሊቲ ብለን የምንጠራው እዳ ነው። አንድ ካምፓኒ በተለያየ ምክንያት ከተለያዩ ፋይናንሻል ተቋማቶች ወይ መስሪያ ቤቱን አስይዞ የሚሰራውን ስራውን አስይዞ ወይ ደግሞ የሆነ ካሽ አስይዞ ይወስዳል ብድር ከባንኮች ወይ ደግሞ ከሌሎች ፋይናንሻል ተቋማቶች ማለት ነው። ስለዚህ ያ ካምፓኒ ኦብሊጌሽን አለበት፣ ግዴታ አለበት ሊያብሊቲውን ወይ ደግሞ እዳውን መክፈል ማለት ነው። ስለዚህ አጠቃላይ ኦን የተደረገውን ፓስት ትራንዛክሽን የሚያሳይ ነገር ነው ሊያብሊቲ ብለን የምንጠራው ማለት ነው። እንግዲህ ብዙ ድርጅቶች እና ግለሰቦች ከፋይናንሻል ተቋማት የተለያየ ብድር መውሰድ ሲፈልጉ ሲጠይቁ ወይ ደግሞ ቢዝነሳቸውን አስይዘው ብድር ሲወስዱ እናያለን። ለምን? ቢዝነሳቸውን ለማስፋፋት እንዲሁም ደግሞ የተለያየ ሌላ ተጨማሪ አገልግሎቶችን ለመስጠት ምናልባት ያላቸው ድርጅቱ አሴት ላይ በቃ ይችላል ማለት ነው። ስለዚህ ያን ድርጅት ያስይዙትና የተለያየ ብድር ይወስዳሉ። ከዛ ስራቸውን ካስፋፉ ከሰሩ በኋላ ብድሩን የመመለስ ግዴታ አለባቸው ማለት ነው። ስለዚህ ሊያብሊቲ የምንለው አንድን ካምፓኒ ፓስት ትራንዛክሽን የሚያሳይ ግዴታ ወይም ደግሞ የሚከፈል ነገር ነው ማለት ነው። እዳ ነው ለዛ ድርጅት ማለት ነው። ስለዚህ አጠቃላይ ሊያብሊቲ ስንል ፔይብል ነው፣ አካውንት ታይትሉ ላይ እዳ ሆኖ ነው የሚያሳየው ወይም ደግሞ ፔይብል ሆኖ ነው የሚያሳየው አካውንት ታይትሉ ላይ። እንዲሁም ደግሞ አማውንት ሪሲቭድ ኢን አድቫንስ ፎር ዘ ፊውቸር ሰርቪስም ሊሆን ይችላል። ለምሳሌ አንድ ድርጅት ቅድሚያ ኢን አድቫንስ ይወስዳል ብሩን፣ ነገር ግን ሰርቪሱን ወደፊት ሊሰጥ ማለት ነው። ስለዚህ ይህም ሊያብሊቲ ነው። ሰርቪስ አልተሰጠም ወይም ደግሞ ሰርቪስ አንድ ግለሰብ ወይም ደግሞ አንድ ድርጅት ሰርቪሱን አላገኘም፣ ግን ቅድሚያ በካሽ መልክ ብሩን ከፍሎ ሊሆን ይችላል። ስለዚህ ሰርቪሱንም ወደፊት የምንሰጠው ከሆነ የሰርቪስ እዳ ካለብንም ወይም ደግሞ ካሽ እዳ ካለብንም አጠቃላይ እንደ ሊያብሊቲ ወይ ደግሞ እንደ እዳ ነው የሚያዘው ለዛ ድርጅት ወይም ደግሞ ለዛ ግለሰብ ማለት ነው። ስለዚህ ሊያብሊቲ ስንል ባጭሩ የሚከፈል ወይም ደግሞ እዳ ለአንድ ድርጅት ወይ ደግሞ ለአንድ ግለሰብ እዳ ላይ አካውንት ታይትሉ ላይ ፔይብል ሆኖ የሚያሳይ ፓስት ትራንዛክሽን የሆነ የአንድ ካምፓኒ ወይ ደግሞ የአንድ ግለሰብ ግዴታ የሚከፈል ነገር ነው ማለት ነው። እዳ ነው ማለት ነው ሊያብሊቲ። ስለዚህ ያ ሊያብሊቲ እስካልተከፈለ ድረስ አካውንት ታይትሉ ላይ ፔይብል ሆኖ ነው የሚያሳየው ማለት ነው። ይሄ ነገር እንዴት እንደሚመዘገብ መጀመሪያ ላይ የድርጅት እዳው ሲኖርበት ወይ ደግሞ ከፍሎ ሳይጨርስ ሲቀር እንዴት እንደሚመዘገብ እና ከከፈለ በኋላ እንዴት እንደሚመዘገብ ከዚህ ቀጣይ ከምናያቸው ኤግዛምፕሎች ጋር አብረን እናየዋለን ማለት ነው። አጠቃላይ ግን ሊያብሊቲ ኤግዛምፕል ምን ምንዳቸው ብለን ስናይ እንደነ ኖት ፔይብል፣ ሳላሪ ፔይብል፣ አክሩድ ኤክስፔንስ ፔይብል፣ ኢንካም ታክስ ፔይብል የምንላቸው እነዚህ ሊያብሊቲ አካውንት ሊያብሊቲ ናቸው፣ ወይ ደግሞ ኤግዛምፕል ኦፍ ሊያብሊቲ አካውንት የምንላቸው ናቸው። ለምሳሌ ሳላሪ ብታይ አንድ ድርጅት በወሩ መጨረሻ ለድርጅቶቹ ለሰራተኞቹ ምን ክፍያ ይከፍላል። ስለዚህ ክፍያውን እስከከፈለ ድረስ ሰርቪስ እየሰጡ ነው እነዛ ሰዎች ወይም ደግሞ እነዛ ግለሰቦች እየሰሩ ነው። ስለዚህ በወሩ መጨረሻ ላይ ምን ይጠብቃሉ ማለት ነው? ሳላሪ ኤክስፔክት ያደርጋሉ። ስለዚህ ያን ሳላሪ እስኪከፍል ድረስ ድርጅቱ ምንድን ነው ማለት ነው? ሊያብሊቲ ነው፣ እዳ ነው ማለት ነው። እንዲሁም ደግሞ እንደ ኢንካም ታክስ ስታይ እንዲሁም በወሩ መጨረሻ ኢንካም ታክሶች በፈረንጆች 30 ወይ ደግሞ 31 ላይ ኢንካም ታክስ የሚከፈለው። ስለዚህ ያ ብር በተቀመጠው ልክ በወሩ መጨረሻ ላይ እንደ ፐርሰንቱ ልክ የሆነ ኢንካም ታክስ ይከፈላል ለመንግስት ማለት ነው። ስለዚህ ያም ለዛ ድርጅት የኢንካም ታክስ እስካልከፈለ ድረስ እንዲሁ እዳውም ያሳያል ማለት ነው።
ያ ሊያብሊቲ ዜሮ የሚሆነው በወሩ መጨረሻ ከተከፈለ በኋላ ነው ማለት ነው። አግሮት ኤክስፔንስም እንደዚሁ እስኪከፈል ድረስ ሊያብሊቲውን ያሳያል ለዛ ድርጅት ማለት ነው። ካልተከፈለ ዜሮ መሆን አይችልም። ስለዚህ እነዚህ ኤግዛምፕል ኦፍ ሊያብሊቲ ብለን እንጠራቸዋለን። እንዲሁም ደግሞ ሊያብሊቲ በሁለት ከፍለን ማየት እንችላለን። ከረንት ኤንድ ሎንግ ተርም ሊያብሊቲ ብለን በሁለት እንከፍላቸዋለን። የመጀመሪያው ከረንት ሊያብሊቲ የምንለው ነው። ከረንት ሊያብሊቲ የምንለው ሊያብሊቲ ዛት ዊል ቢ ዱ ዊትን ዋን ኢር ኦር ለስ፣ በአንድ አመት ጊዜ ውስጥ ተከፍሎ ሊጠናቀቅ የሚችል ነገር በሙሉ ከረንት ሊያብሊቲ ብለን እንጠራዋለን። ለምሳሌ ቢዝነሳችሁን ለማስፋፋት ከባንክ ወይ ከሆነ የፋይናንስ ተቋም ለአጭር ጊዜ ብድር ብትወስዱና ግን ያ ብድር ወይ የስድስት ወር ወይ በዘጠኝ ወር ደግሞ በአንድ አመት ጊዜ ውስጥ ተከፍሎ ማለቅ የሚችል ነገር በሙሉ ከረንት ሊያብሊቲ ብለን እንጠራዋለን ማለት ነው። ሌላ ሁለተኛው ሎንግ ተርም ሊያብሊቲ ነው። ሎንግ ተርም ሊያብሊቲ የምንለው ደግሞ ከከረንት ሊያብሊቲ በተቃራኒው በጣም ሎንግ ታይም በሆነ ጊዜ ውስጥ ከፍለን ልናጠናቅቀው የምንችል ከአንድ አመት ጊዜ በላይ ሊፈጅብን ሊጨርስብን የሚችል ነገር በሙሉ ሎንግ ተርም ሊያብሊቲ ብለን እንጠራዋለን ማለት ነው። ለምሳሌ እዚህ ጋር ብዙ ጊዜ ከተለያዩ ፋይናንሻል ተቋማቶች ሰዎች የቤት የመኪና የተለያየ ብድር ይወስዳሉ። ያ የቤት ወይ የመኪና ብድር ደግሞ በሀያ በሀያ አምስት ዓመት ተከፍሎ የሚያልቅ ሊሆን ይችላል ማለት ነው። ስለዚህ ይሄ የቤት የመኪና ብድሮች አብዛኛው ጊዜ ሎንግ ተርም ሊያብሊቲ ላይ የሚቀመጡ ናቸው ማለት ነው። ምክንያቱም በአንድ አመት ጊዜ ውስጥ አንድ ሰው ለምሳሌ የቤት ብድር ከባንክ ቢወስድ በአንድ አመት ጊዜ ውስጥ ከፍሎ ማጠናቀቅ አይችልም። ብዙ ጊዜ ከሀያ እስከ ሀያ አምስት ዓመት ይጨርሳል። ስለዚህ ይህን ሎንግ ተርም ሊያብሊቲ ላይ እንመድበዋለን ማለት ነው። ምክንያቱም በጣም በረዥም ጊዜ ቀስ በቀስ ተከፍሎ የሚያልቅ ነገር ስለሆነ ማለት ነው። ስለዚህ ባጭሩ ሊያብሊቲ ስንል ከረንት ኤንድ ሎንግ ተርም ሊያብሊቲ ብለን በሁለት ከፍለን ማየት እንችላለን ማለት ነው። እሺ ሊያብሊቲ ዴፊኒሽን እና ታይፖቹን ካየን በኤግዛምፕል መልክ እንዴት እንደሚመዘገብ እናያለን ማለት ነው። ለምሳሌ ኤቢሲ ካምፓኒ የሚባል ፐርቸዝ ቢያደርግ ማሽነሪ ባይ ብር 20,000 ኦን ሴፕቴምበር 20 ዊች ዊል ቢ ፔድ ኦን ኦክቶበር 30 ሪከርድ ይላል። ስለዚህ አንድ ኤቢሲ ካምፓኒ የሚባል ድርጅት ወይም ደግሞ ኤቢሲ የሚባል ድርጅት ማሽነሪ ቢገዛ በሀያ ሺ ሴፕቴምበር ሀያ ላይ ነው በሀያ ሺ ብር ማሽነሪ የገዛው የከፈለው ግን ኦክቶበር ሰላሳ ላይ ነው ማለት ነው። ስለዚህ ኦክቶበር ሰላሳ ላይ ሲከፍል እንዴት ይመዘገባል ብለን ስናይ መጀመሪያ ሴፕቴምበር ሀያ ላይ ማሽነሪውን ሀያ ሺ ሲገዛ አካውንት ፔብል እዳ ስንት አለብን ማለት ነው? ሀያ ሺ አለ ያልተከፈለ። ስለዚህ ዴቢት ሳይዱን ማሽነሪ ኤክስፔንስ አድርገን እናስቀምጣለን፣ አካውንት ፔብሉን ደግሞ እዳ ስለሆነ ክሬዲት ላይ እናስቀምጣለን ማለት ነው። ስለዚህ በዚህ መልኩ መጀመሪያ ላይ ሴፕቴምበር 20 ላይ መጀመሪያ ኤቢሲ የሚባለው ካምፓኒ በሀያ ሺህ ብር ማሽነሪውን ሲገዛ ዴቢት ሳይድ ነው ማሽነሪው፣ ምክንያቱም ንብረት ነው ወይም ደግሞ አሴት ነው። ስለዚህ ዴቢት ሳይድ ይቀመጣል። ነገር ግን እዳው ስላልተከፈለ አካውንት ፔብል ተብሎ በክሬዲት መልኩ ይቀመጣል ማለት ነው። ስለዚህ ፔድ ያደረገው ደግሞ ኦክቶበር 30 ላይ ነው። ኦክቶበር 30 ላይ ሲከፍል እዚህ ጋር ዴቢት የነበረው ወይም ደግሞ ሴፕቴምበር 20 ላይ ክሬዲት የነበረው አካውንት ፔብል አሁን እዳው ስለተከፈለ ዴቢት ሳይድ ላይ ይመጣል ማለት ነው። ስለዚህ እዳው ሲከፈል ዴቢት ሳይድ ላይ አካውንት ፔብል እንላለን። ካሽ ላይ ደግሞ ካሽ እያወጣን ስለሆነ ክሬዲት ሳይድ ላይ ሀያ ሺ ብለን እንመዘግባለን ማለት ነው። ስለዚህ ሴፕቴምበር 20 ላይ የነበረን እዳ ፐርቸዝ አድርገናል ግን አልተከፈለም። ስለዚህ በዚህ መልኩ ማሽነሪውን ኤክስፔንስን ዴቢት አካውንት ፔብልን ደግሞ ክሬዲት አድርገን እናስቀምጥና ልክ እዳው ሲከፈል ደግሞ ኦክቶበር 30 ላይ ልክ እዳውን ሲከፍል አካውንት ፔብልንን የሚለውን ከዴቢት ሳይድ እናስቀምጥና ካሹን በክሬዲት ሳይድ እንመዘግባለን ማለት ነው። ስለዚህ በዚህ መልኩ መመዝገብ እንችላለን ማለት ነው። ሌላውንም ሁለተኛ ኤግዛምፕል ስናል ኤቢሲ ካምፓኒ ፐርቸዝ ላንድ ባይ 5 ሚሊዮን ጃንዋሪ 10 ኤንድ ኦን ጃንዋሪ 30 ፔድ 3 ሚሊዮን ኤንድ ዘርሚን አር ፔድ ኦን ፌብራሪ 10 ማለት ነው። ስለዚህ ኤቢሲ የሚባለው ካምፓኒ አሁንም በአምስት ሚሊዮን ብር ቦታ ገዛንበት መቼ ጃንዋሪ 10 ላይ። ስለዚህ ጃንዋሪ 30 ላይ 3 ሚሊዮን ከፍሏል። ሌላውን ቀድሞ 2 ሚሊዮን ደግሞ ፌብራሪ 10 ላይ ነው ማለት ነው የሚከፍለው። ስለዚህ ይህን እንዴት እንመዘግባለን ብለን ስናይ በመጀመሪያ ጃንዋሪ 10 ላይ ወይም ደግሞ መስጠር 10 ላይ ፐርቼስ ሲያደርግ መሬቱን ሲገዛ 5 ሚሊዮን ፐርቼስ ላንድ ብለን ዴቢት ሳይድ ላይ እናስቀምጣለን። ስለዚህ አካውንት ፔብሉ ላይ ደግሞ በክሬዲት ሳይድ እናስቀምጣለን ማለት ነው። ምክንያቱም ፐርቼስ ተደርጓል መሬቱ ተገዝቷል፣ ነገር ግን አልተከፈለም። መቼ? ጃንዋሪ 10 ላይ ተገዝቷል እንጂ ምንም አይነት ክፍያ አልተፈጸመም። ስለዚህ ምንም አይነት ክፍያ ስላልተፈጸመ ላንዱን ዴቢት ሳይድ እናደርገዋለን። ምክንያቱም አሴት ነው ንብረት ነው። ስለዚህ
ይህን ዴቢት ሳይድ ላይ እናስቀምጥና አካውንት ፔብሉን ክሬዲት ሳይድ ላይ እናስቀምጣለን ማለት ነው። ስላልተከፈለ እስኪከፈል ድረስ ዴቢት ሳይድ ክሬዲት ሳይድ ላይ ነው የሚቀመጠው አካውንት ፔብሉ። ስለዚህ ጃንዋሪ 10 ላይ ደግሞ ወይም ደግሞ ጃንዋሪ 30 ላይ ጃንዋሪ 30 ላይ አካውንት ፔብል 3 ሚሊዮን ከፍለናል። ስለዚህ አካውንት ፔብል እንልና ጃንዋሪ 30 ላይ 3 ሚሊዮን ዴቢት ሳይድ እናስቀምጥና ካሹን ደግሞ ክሬዲት ሳይድ ላይ እናስቀምጣለን ማለት ነው። ጃንዋሪ 30 ላይ ከአምስት ሚሊዮን ውስጥ 3 ሚሊዮን ስለከፈለ እዳ እየከፈልን ስለሆነ አካውንት ፔብል ክሬዲት ሳይድ ዴቢት ሳይድ ላይ እናስቀምጥ እና ካሹን በክሬዲት ሳይድ እንመዘግባለን ማለት ነው። እሺ፣ ሌላውስ? ቀሪው ደግሞ ፌብራሪ 10 ላይ 2 ሚሊዮን አለን። ስለዚህ አሁንም እዳ እየከፈልን ነው። እዳ እየከፈልን ስለሆነ አካውንት ፔብሉ ዴቢት ሳይድ ላይ ይመጣል ማለት ነው። እየከፈልን ነው፣ እዚህ ጋር እያጠናቀቅን ነው። ስለዚህ ካሹን ክሬዲት ሳይድ ላይ እናስቀምጥ እና አካውንት ፔብሉን ደግሞ በዴቢት ሳይድ ላይ 2 ሚሊዮን እናስቀምጣለን ማለት ነው። ስለዚህ በዚህ መልኩ የተለያዩ ክፍያ ግዥዎችን ስንፈጽም እንዲሁም ደግሞ ፔድ ስናደርግ ክፍያዎችን ስንፈጽም በዚህ መልኩ ነው ማለት ነው መመዝገብ ያለብን። እንዳንድ አካውንታንት ይህን ነገር መርሳት የለብንም ማለት ነው። በዚህ መልኩ ሌሎች ኤግዛምፕሎችንም እናንተ እየጀመራችሁ ማየት ትችላላችሁ፣ እንደ ሃይላይት እኔ እንደዚህ ካሳየኋችሁ ማለት ነው። ሌላ እንደ መጨረሻ ኤግዛምፕል ልጨምርላችሁ እና ኤቢሲ ካምፓኒ ሪሲቭድ ኢን አድቫንስ ረንት ብር 15,000። ስለዚህ ኤቢሲ ካምፓኒ አሁንም ኢን አድቫንስ የሆነ ክፍያ ነው፣ የኪራይ ክፍያ 50,000 ብር ቅድሚያ ተቀብሏል። ስለዚህ ይህን 50,000 ብር ቅድሚያ ከተቀበለ እንዴት ነው የምንመዘግበው ስንል በካሽ ነው የተቀበለው። ስለዚህ ዴቢት ሳይድ ላይ ካሹን እንመዘግባለን። ካሽ ተቀብሏል፣ ነገር ግን ገና ሰርቪሱን አልሰጠም። ኢን አድቫንስን የተቀበለው ብር ነው። ስለዚህ 50,000ን እስከሚፈጽም ድረስ ወይ ደግሞ ሰርቪሱን እስኪያገኙ ድረስ ካሹን በዴቢት ሳይድ እናስቀምጥና አናርድ ደረበኝ ነው 50,000 ብለን በክሬዲት ሳይድ እናስቀምጣለን ማለት ነው። ምክንያቱም ረቬኒ አግኝተናል፣ ነገር ግን ገና ነው ሰርቪስ አልተሰጠም። ገና ረንት ነው ወይም ደግሞ የኪራይ ክፍያ ነው የተቀበልነው፣ ኢን አድቫንስ ነው የተቀበልነው። ነገር ግን ገና ሰርቪሱን ሰጥተን ስላልጨረስን አናርድ ረቨኒ ብለን 50,000 ኦልሬዲ ታውቋን እኮ 50,000 አግኝተናል፣ ግን ተከፍሎ እስኪያልቅ ድረስ አናርድ ረቨኒ ተብሎ በክሬዲት ሳይድ ይቀመጣል ማለት ነው። እሺ፣ አፍተር ሰርቪሱን ከሰጠን በኋላ ኦልሞስት ኪራዩን ከተኖረበት በኋላ አግኝተናል፣ አሁን ላይ አረጋግጠናል፣ እጃችን ላይ ገባን። ስለዚህ አናርድ ረቨኒ ብለን 50,000ን በዴቢት ሳይድ እናስቀምጥና ረንት ኢንካም ብለን ደግሞ በክሬዲት ሳይድ እናስቀምጣለን ማለት ነው። ስለዚህ በዚህ መልኩ ነው ልንመዘግብ የምንችለው ማለት ነው። ስለዚህ እንደ አንድ አካውንታንት እነዚህን ነገሮች መርሳት የለብንም ማለት ነው። ስለዚህ በአጭሩ ሊያቢሊቲ ስንል ወይም ደግሞ ወዳ የምንለው ነገር ይሄን ይመስላል ማለት ነው። ከረንት ኤንድ ሎንግ ተርም ሊያብሊቲ ብለን በሁለት እንከፍለዋለን። በአንድ ዓመት ጊዜ ውስጥ ተከፍሎ የሚያልቅ እና ከአንድ ዓመት ጊዜ በኋላ ደግሞ ረዥም ጊዜ ከፍለን የምንጨርሰው ነገር ነው። እንዲሁም ደግሞ በኤግዛምፕል መልኩ ሪሲቭ ስናደርግ እንዲሁም ደግሞ የተለያዩ ክፍያዎችን ስንፈጽምም በዚህ መልክ መመዝገብ እንችላለን ማለት ነው። ስለዚህ በአጭሩ ሊያብሊቲ ይመስላል። እናንተ የተለያየ ነገር ጨምራችሁ ሪፈር አድርጉት። እንደ ሃይላይት ነው እኔ ትንሽ ነገር ሲላችሁ የመጣሁት። በቀጣይ ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ትምህርቱ ከተመቻችሁ እና ከወደዳችሁት ላይክ እና ሰብስክራይብ ሼር ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።